የደረክ በጉርሻ ባለድለኛ ተሸላሚን ነው ካሌብ ሸለመ ባላልህን የአዲስ አበባ ኗሪ ነኝ የቪዲዮ ፕሮዳክሽን ባለሙያ ነኝ እኔ ሳፋሪኮም አሁን የባጃጅ ድለኛ ሆኛለሁ እናንተ ምን ትችላላችሁ እኔ ላረጋ ያሰብኩት ለአንድ ቤተሰብ ላለው ታርቶ ደግሞ ቤተሰቡን መርዳት ለሚችል ሰው መስጠት ፈልጋለሁ አንድ የሥራ ዕድል ከፈትኩኝ ማለት ነው የሳፋሪኮም ሲም ካርድ አውጡ ተጠቀሙላለሁ አመሰግናለሁ በጣም እስካሁን 200 የቅመም ስልኮች 3 የሳምሰንግ S1 ስልኮች 3 የሳምሰንግ ታብሌቶች እና 300 ሺህ የአየር ሰዓት ሽልማቶች ለባለድለኞች ደርሰዋል አሁንም 3 መኪኖች 6 ባጃጆች እና 6 ሞተር ሳይክሎች ባለድለኞች እጅ ገብተው ተረክ ለመደረግ ዝግጁ ሆነው በመጠባበቅ ላይ ናቸው ከሳፋሪኮም ጋር አብሮነታችን በማጠናከር የማሸነፍ ዕድላችን እናስፋ የተረክ በጉርሻ ባለድለኛ ኑን ሳፋሪኮም በአብሮነት ወደፊት